ሰላም እንዴት ናችሁ? ዛሬ ቴረም ነው የምናየው። ከዚህ በፊት እንግዲህ ከዚህ ቪዲዮ በፊት ያየነው ምን አይተናል? ኦፕሬሽን ኦፍ ሴት ላይ ዩኒየንን አይተናል፣ ኢንተርሴክሽን አይተናል፣ ኮምፕለመንት አይተናል፣ እንዲሁም ሳይሜትሪክ ዲፍረንስ ወይ ደግሞ ዲፍረንስ አይተናል ማለት ነው። እዚህ ቴረም ላይ እነዚህ ሲጣመሩ ምን ይሆናሉ የሚለውን ነው ማለት ነው የምናየው። ቴረም 1.1 ፎር ኤኒ ቱ ሴትስ ኤ እንደ ቢ ኢች ኦፍ ዘ ፎሎዊንግ ሆልድ ማለት ነው። ትሩ ናቸው እነዚህ። ኤ ኮምፕለመንት የኤን ኮምፕለመንት ሰራን፣ ከዛ ደግሞ የኤን ኮምፕ ኤ ውስጥ የሌሉትን አወጣን ማለት ነው። ኤ ውስጥ የሌሉትን አወጣን፣ ከዛ ደግመን ኤ ውስጥ የሌሉትን አወጣን። ይሄ ማለት ኤ ኮምፕለመንት ማለት ኤ ውስጥ የሌሉትን አወጣን ማለት ነው። ከዛን ደግመን ኤ ኮምፕለመንት ያደረግናቸው፣ ኤ ኮምፕለመንት ማለት ኤ ውስጥ የሌለ ነበር። ደግመን ኮምፕለመንት ስናደርገው ኤ ውስጥ ያለ ይሆናል ማለት ነው። ስለዚህ ለዛ ነው እዚህ ጋር ኤ ኮምፕለመንት ኦፍ ኮምፕለመንት ኤ ነው የሚለው ማለት ነው። ይህ ማለት ኮምፕለመንት ያደረግነውን ኤ ውስጥ የሌለ ማለት ነው። ከዛ ኤ ውስጥ የሌለ ኮምፕለመንት ስንል ደግሞ ኤ ውስጥ ያለ ይሆናል ማለት ነው። ይሄ እሱን ለማለት ነው። ኤ ኮምፕለመንት ማለት አሁን ምን ማለት ነው አለ ከዚህ በፊት። ኤ ኮምፕለመንት ማለት ዩኒቨርሳል ሴት ውስጥ ያለ ውስጥ ግን የሌለ ማለት ነው ባጭሩ። ስለዚህ ዩኒቨርሳል ሴት ማይነስ ኤ ያለው ለዛ ነው። ስለዚህ ኤ ኮምፕለመንት ማለት ውስጥ የሌሉት ኤ ውስጥ ያለውን መቀነስ ማለት ነው። ስለዚህ ከማለት እንቀንሳለን። ሴት ማለት ዩኒቨርሳል ሴቱን ያጠቃለለ ነው። ስለዚህ ኤ ኮምፕለመንት ስንልም ዩኒቨርሳል ሴት ውስጥ ያለ ኤሌመንት ነው የምንወስደው። ስለዚህ ኤ ኮምፕለመንት ማለት ኤን መቀነስ፣ ኤ ውስጥ ያሉትን ኤሌመንቶች መቀነስ፣ ከዛ ዩኒቨርሳሉን ያሉትን መጻፍ ኤን ቀንሰ። ስለዚህ ለዛ ነው ዩኒቨርሳል ሴቱ ስንቀንስ ነው ያለ እዚህ ጋ ማለት ነው። ኤ ማይነስ ቢ ማለት ደግሞ ማይነስ ቢ ማለት ኤ ማይነስ ቢ ማለት ኤ ውስጥ ያለ ቢ ውስጥ የሌለ ማለት ነው። ኤ ውስጥ ያለ ቢ ውስጥ የሌለ ኤ ዊዛውት ቢ ማለት ነው። ኤ ቅድም ምን ብለናል? ከዚህ ቪዲዮ በፊት የሰራ ነው ላይ ኤ ማይነስ ቢ ማለት ኤ ዊዛውት ቢ ማለት ነው። ኤ ውስጥ ብቻ ያለ ማለት ነው። ኤ ውስጥ ብቻ ያለ ነገር ግን ቢ ውስጥ የሌለ ማለት ነው። ስለዚህ ቢን መቀነስ ነው ማለት ነው። የቢን ቫሊዎች እንቀንሳለን ማለት ነው። ይሄ ማለት ምን ማለት ነው? ኢንተርሴክሽን ቢ ኮምፕለመንት ማለት ነው። ኢንተርሴክሽን ማለት ሁለት ውስጥም ያለ ማለት ነው። ቢ ኮምፕለመንት ደግሞ ማለት ምን ማለት ነው? ቢ ውስጥ የሌለ። ስለዚህ ቢ ውስጥ የሌሉትንና ኤን ኢንተርሴክሽን ስናደርጋቸው ማለት ነው። ስለዚህ ከዚህ ጋር እኩል ነው ማለት ነው። ስለዚህ ዊዛውት ቢ ማለት ኢንተርሴክሽን ቢ ኮምፕለመንት ነው። እነዚህም በኤግዛምፕል እናያቸዋለን ወደፊት ላይ። ዩኒየን ቢ ኮምፕለመንት ይሄ ዲሞርጋን ሎው ብለን ቀደም የነገርኳችሁ ነው። በኤግዛምፕል ኤክሰርሳይዝ ላይ ብዙ ጊዜ አይተናቸዋል እነዚህ። ስለዚህ ኤ ዩኒየን ቢ ኮምፕለመንት ማለት ከማጋኩ ነው ኤ ኮምፕለመንት ኢንተርሴክሽን ቢ ኮምፕለመንት ማለት እንዲሁም ኤ ኢንተርሴክሽን ቢ ኮምፕለመንት ማለት ኤ ኮምፕለመንት ዩኒየን ቢ ኮምፕለመንት ማለት ነው። እነዚህ ሁለቱ ምን ይባላሉ? ዲሞርጋን ሎው የሚባሉት። እነዚህም በኤግዛምፕል እናያቸዋለን። ስለዚህ እነዚህን ሁለቱን ይዛለን ማለት ነው። ይሄኛው ደግሞ ኤ ሰብሴት ኦፍ ቢ እንደ ዚስ ኢምፕላይስ ማለት ነች እንጂ ሶ ኤ ኢዝ ሰብሴት ኦፍ ቢ የምንለው ኢፍ ኤ ኢዝ ሰብሴት ኦፍ ቢ ኢፍ ኤንድ ኦንሊ ኢፍ ቢ ኮምፕለመንት ኢዝ ሰብሴት ኦፍ ኤ ኮምፕለመንት ከሆነ ነው ማለት ነው። ሰብሴት ማለት ምን ማለት ነው? መጀመሪያ ሰብሴት ቢ ስንል ኤ የቢ ቁራጭ ነው ማለት ነው። ኤ ኢዝ ሰብሴት ኦፍ ቢ ስንል ኤ የቢ ቁራጭ ነው። ስለዚህ ቢ ውስጥ ያሉት ኤሌመንቶች ጠቅላላ ኤ ውስጥ አሉ ማለት ነው። ይህ ማለት ምንድን ነው? ውስጥ ያሉትን ኤሌመንቶች ቢ ያጠቃልላቸዋል ማለት ነው።
ስለዚህ ኤ ውስጥ ያሉት ኤሌመንቶች ሁሉ ቢ ውስጥ አሉ ማለት ነው። ይሄኛው ይሄኛው ማለት እንደዚህ ሆነ ማለት ነው። ምን ማለት ቢ ኮምፕሊመንት ስንል ምን ማለት ነው? ቢ ውስጥ የሌሉ ኤሌመንቶችን ማለት ነው። ቢ ውስጥ የሌሉ ኤሌመንቶችን ማለት ነው። ኮምፕሊመንት ማለት ደግሞ ቢ ውስጥ የሌሉ ኤሌመንቶችን። ስለዚህ ይሄኛው ማለት ምን ማለት ነው? ቢ ውስጥ የሌሉት እዚህ ጋር ቢ ውስጥ የሌሉት አሁን ብዙ እንትን የሚኖሩ ማን ነው ማለት ነው? ኤ ነው ማለት ነው። ቢ ኮምፕሊመንት ኤ ኮምፕሊመንት መሆን ይችላል ማለት ነው። እነዚህን የያዟቸው ቀጥታ ቬን ዲያግራም ላይ እንሄዳለን። ቬን ዲያግራም ማለት እነዚህን ዩኒየኖችን ኢንተርሴክሽን ኤ ዊዛውት ቢ ስንል ቢ ኮምፕሊመንት ኤ ኮምፕሊመንት ኤ ዩኒየን ቢ ኮምፕሊመንት የምንላቸውን በዲያግራም መልኩ ለማሳየት የሚጠቅሙ ማለት ነው። በአጭሩ ስናያቸው ብዙ ጊዜ እንዲህ አይነት ቅርጽ ነው ያለው ቬን ዲያግራም። ለምሳሌ ይሄ ኤ ቢሆን ይሄ ደግሞ ቢ ቢሆን እዚህ ጋር የሚጻፉት ኢንተርሴክሽናቸው ሁለቱ አያችሁ፣ ይሄ እንዲህ ይህም እንዲህ ሁለት ውስጥም የሚገኝ ማለት ነው። ለምሳሌ እዚህ ጋር አንድና ሁለት ቢኖሩ አንድና ሁለት ውስጥም አለ ቢ ውስጥም አለ ማለት ነው። እዚህ ጋር የሚጻፉት ደግሞ ለምሳሌ ሶስት አራት አምስት ብንል ውስጥ ብቻ የሚገኙት ማለት ናቸው። እዚህ ጋር ደግሞ ስድስት ሰባት ስምንት ብንል እነዚህ ደግሞ ቢ ውስጥ ብቻ የሚገኙ ማለት ነው። ዩኒየን ቢ ማለት ደግሞ ሁሉ ውስጥም የሚገኝ ማለት ነው። ዩኒቨርሳል ሴታችን ደግሞ እንደዚህ አድርገን ይህንን ያካትታቸዋል። ዩኒቨርሳል ሴት ሁሉንም ከቦ ያዘ ነው። ለምሳሌ እዚህ ጋር ሌሎች የተወሰኑ ኤሌመንቶች 10 11 12 እያለን እዚህ ጋር ልናደርግ እንችላለን። እነዚህ ከሴቶች ውጭ ያሉ ናቸው፣ ውስጥም ቢውስጥም የሌሉ ማለት ነው። እነዚህ 12 11 10 እንደዚህ አይነት ነገር ነው ያለው። ቬን ዲያግራም የምንለው እንደዚህ ነው። ስለዚህ ሴትን በዲያግራም መልኩ ስናስቀምጥ በቬን ዲያግራም ነው ማለት ነው። ቬን ዲያግራም ኢዝ ስኬማቲክ ኦር ፒክቶሪያል ሪፕሬዘንቴሽን ኦፍ ሴት ኢንቮልቭድ ኢን ኢዲስኬሽን ማለት ነው። በዲያግራም ለማስቀመጥ ማለት ነው የሴትን ኦፕሬሽን። ዩዥዋሊ ሴት አር ሪፕሬዘንትድ ኢንተርሎኪንግ ሰርክል ኢች ኦፍ ኢንክሎዝድ ኢን ሬክታንግል። ሬክታንግሉ ዩኒቨርሳል ይባላል። ዩኒቨርሳል ሴት ቅድም እዚህ ጋር እንደዚህ አድርገን እንዲህ አድርገን ከዛ እዚህ ጋር ይሄን አድርገናል። ሬክታንግሉ ምን ይባላል? ዩኒቨርሳል ሴት ማለት ነው። እዚህ ላይ ኤግዛምፕሎች አሉ እናያቸዋለን። ይሄኛውን ኤክሰርሳይዝ 1.7ን መጨረሻ ላይ እንሰራዋለን። ስለዚህ አሁን ቀጥታ ወደ ኤግዛምፕላችን እንሄዳለን ማለት ነው። ኤግዛምፕል ፎር ሌት ዩ ቢ ዘ ሴት ኦፍ ዋን ዲጂት ነምበር። ዋን ዲጂት ነምበር ማለት ዋን ዲጂት ነምበር የምንለው ይሄ ዩኒቨርስ ዩ ማለት ዩኒቨርሳል ሴት ነው። ስለዚህ ዩኒቨርሳል ሴታችን ዋን ዲጂት ነምበር እንለዋለን። ዋን ዲጂት ነምበር ማለት ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ማለት ነው። አስር ሁለት ዲጂት ነዋል። ምክንያቱም አስር ስንል የዋን ቱ ሁለት ዲጂት ነው ያለን። ስለዚህ ዋን ዲጂት ነምበር የምንላቸው እነዚህን ነው ማለት ነው። እነዚህን ከያዝን በኋላ ዩ ማለት ዩኒቨርሳል ሴታችን ዋን ዲጂት ነምበር ነው ተባለን። ዩኒቨርሳል ሴታችን ስለዚህ ከዜሮ እስከ ዘጠኝ ማለት ነው ዩኒቨርሳል ሴቱ። ከዛ ደግሞ ኤ ደግሞ ሴት ኤ የሚባል ደግሞ ኤ ሴት ኦፍ ዋን ዲጂት ኢቨን ነምበር። ይህ ደግሞ አንድ ዲጂት ሙሉ ቁጥሮች የሆኑ ስለዚህ ሙሉ ቁጥሮች ማማን ናቸው? ሁለት አንድ ዲጂት ብቻ ያላቸው ሙሉ ቁጥሮች ማማን ናቸው? ሁለት፣ አራት፣ ስድስት፣ ስምንት ማለት እነዚህ ናቸው። ቢ ደግሞ ዘ ሴት ኦፍ ፖዘቲቭ ፕራይም ነምበር ሌዛ ከአስር በታች ያሉ ፕራይም ነምበሮች። ፕራይም ነምበር የምንለው ምን አይነት ነው?
ለራሱና ለአንድ ብቻ የሚካፈል ለሌላ ለማንም የማይካፈል ማለት ነው። ለምሳሌ በቁጥር ለሌላ ለማንም አይካፈልም ራሱና ከአንድ ውጭ። ሶስት ቁጥርም እንደዛ፣ አምስት ቁጥር እንደዛ፣ ሰባት ቁጥር እንደዛ። ዘጠኝ አይሆንም ማለት ዘጠኝ ለሶስት ስለሚካፈል አይሆንም። ስለዚህ ይሄ ኤ ነው፣ ይሄኛው ደግሞ ቢ ነው ማለት ነው። ከዛ ምንድን ነው የተጠቀምነው? ሪስቶሬት ዩዚንግ ዘ ቬን ዲያግራም አስ ፎሎስ ነው ማለት ነው። እዚህ ጋር መጀመሪያ የምናደርገው ምንድን ነው? ዲያግራሙን እንደዚህ እንሰራለን። እዚህ ጋር ልክ እንደሰራው ዜን ሁለቱን የሚቆላለፉበትን እንዲህ እናደርጋለን። ይሄ ኤ ነው ብለን እንላለን፣ ይሄኛውን ቢ ነው እንላለን። እዚች ውስጥ የምንጽፈው መሀላቸው ሁለት ውስጥም የሚገኝ ማለት ነው። ሁለት ውስጥ የሚገኘው ማለት ሁለት ቁጥር ብቻ ነቻል። እዚህ ጋር እንደምታዩት ኤ ውስጥም ቢ ውስጥ የምትገኝ እቺ ሴት ኤ ነው፣ ይሄኛው ደግሞ ሴት ቢ ነው። ስለዚህ ሁለት ቁጥር ሁለት ውስጥም ስለምትገኝ እዚህ ጋር እናደርጋታለን። ኤ ውስጥ ብቻ የሚገኙትን ደግሞ እዚህ ጋር አራት ስድስት ስድስት ስምንት ዜሮም ይካተታል። እዚህ ጋር ዜሮም ይካተታል፣ ምክንያቱም ዜሮ ኢቨን ስለሆነ ማለት ነው። ቢ ላይ ደግሞ ኦድ ኢንቲጀር ከሁለት ውጭ ያሉትን እንጽፋለን። ሁለት ኦልሬዲ እዚህ ጋር ተጽፋለች፣ እዚህ ውስጥ እንዲያካትታታል። ስለዚህ ሶስት አምስት ሰባት ናቸው የሚቀሩት። ስለዚህ ይሄ ደግሞ ዩኒቨርሳል ሴታችን ዩኒቨርሳል ሴት ዩኒቨርሳችን ሴታችን ዜሮ እስከ ዘጠኝ ነው። ስለዚህ እዚህ ውስጥ ያልተጻፉትን ደግሞ እዚህ ጋር እንጽፋለን። አንድ ቁጥር እዚህ ያልተጻፈም እዚህ ውስጥ የለን ማለት ዩኒቨርሳል ሴት ውስጥ ያሉ ነገር ግን ሴቶች ውስጥ የሌሉ። ስለዚህ ሴት ላይ የሌሉትን ሴት ኤ ላይም ቢ ላይም የሌለውን ደግሞ እዚህ ጋር እንጽፋለን። ዩኒቨርሳል ሴት ውስጥ ዩኒቨርሳል ሴት ውስጥ ግን ያለ አንድና ዘጠኛውን እዚህ ውስጥ የሉ። ስለዚህ ዜሮ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ። ስለዚህ በዚህ መልኩ ይሄ ዩ የምንለው ዩ ብለን እንደዚህ እናስቀምጣለን ማለት ነው። ስለዚህ ቬን ዲያግራም በዚህ መልኩ የሚቀመጥ ማለት ነው። እዚህ ጋር ሴት ኤ እቺ ሁለት ቁጥር ሁለት ውስጥም ስለምገኝ እዚህ ጋር ሆነች። ቢ ውስጥም ኤ ውስጥም ቢ ውስጥ ብቻ የሚገኙትን ልክ እንዳሳዩዋችሁ እንደዚህ ጥፋላችሁ። ኤ ውስጥ የሚገኘው እንደዚህ ሁለት ሴት ኤ እና ቢ ውስጥ የማይገኘውን ነገር ግን ዩኒቨርሳል ሴት ውስጥ የሚገኘውን ደግሞ እዚህ ጋር እንጽፋለን ማለት ነው። ፍሮም ዘ ቬን ዲያግራም ኦብዘርቭ ዛት ኤ ኢንተርሴክሽን ቢ እንደዚህ ተሰጥቶ እንደዚህ የምናየው ከሆነ ተጽፎ የሚሰጥን በዚህ መልኩ የሚሰጥን ከሆነ ሁለቱ ኢንተርሴክሽን ከተባልን ኢንተርሴክሽን ቢ ይቺ ፓርት ነች። ያች ሁለቱ ያገኟታል ይችን ማለት ነው። ይሄኛውም እንዲህ ሲከብ ይሄኛውም እንዲህ ሲከብ ሁለት ቁጥራን ኢንተርሴክሽን ቢ ማለት ነው። ዊዛውት ቢ ውስጥ ብቻ የሚገኝ ደግሞ ካልን ይሄ ብቻ ማለት ነው። ውስጥ ብቻ የሚገኝ ዊዛውት ቢ ማለት ነው። ኤ ውስጥ ብቻ የሚገኝ ቢ ውስጥ የማይገኝ ማለት ነው። ኤ ዊዛውት ቢ ከቢ ጋር ነው ኮምፔር የምናደርገው። ስለዚህ ውስጥ የሚገኝ ውስጥ ብቻ የሚገኝ ነው ባጭሩ። ስለዚህ ኤ ውስጥ ብቻ የሚገኙ ደግሞ እነዚህ ይሆናሉ ማለት ነው። እዚህ ጋር በኤ ቀጥታ ያለው ይሄ ዜሮ አራት ስድስት ስምንት ማለት ነው። ቢ ዊዛውት ኤ ደግሞ ከተባለን ቢ ውስጥ ብቻ የሚገኙትን እነዚህን ማለት ነው። ሶስት አምስት ሰባት ማለት ነው። ዩኒቨርሳል ሴት ዊዛውት ኤ ዩኒየን ቢ፣ ይሄ ደግሞ ዩኒቨርሳል ሴት ውስጥ ብቻ የሚገኝ ማለት ነው። ዩኒቨርሳል ሴት ውስጥ ብቻ የሚገኝ ኤ ዩኒየን ቢው ቀንሰን ማለት ነው። ስለዚህ ሴቶቹ ሴቱ ሴት ኤ እና ሴት ቢ ውስጥ የማይገኝ ማለት ነው። ስለዚህ አንድ እና ዘጠኝ ማለት ነው። ከዚህ በዚህ መልኩ ማያስ ትችላላችሁ። ቀጥታ ወደ ኤክሰርሳይስ 1.7 እንሄዳለን። እሺ ኤክሰርሳይስ 1.7 አንደኛ ጥያቄ ምንድን ነው የሚለው? ሌት ዩ ኢዝ ኢኳል ቱ 1 2 3 እስከ 60 ናቹራል ነምበር ከአንድ እስከ 60 ድረስ ያሉ ቁጥሮች ዩኒቨርሳል ሴቱ ማለት ነው። ደግሞ ምንድነው ኤክስ ሳይዝ ዛት ኤክስ ኢዝ ፖዚቲቭ ፋክተር ኦፍ 40 የ40 ፋክተሮች ማለት ነው። 40ን ያለ ቀሪ የሚያካፍሉ ቁጥሮች
ማማን ናቸው። ሙሉን ለመጻፍ ምናልባት ቦታ ላይ በቀን ይችላል። 40 ለ1 ያለ ቀሪ ይከፈላል፣ ለ2 ይከፈላል፣ ለ4 ይከፈላል፣ ለ3 አይከፈልም፣ ለ5 ይከፈላል። እዚህ ጋር እቺ 5 ነች። 40 ያለ ቀሪ የሚያከፍሉ ማለት ነው። ለ5 8 ስለሚደርስ ይሆናል። እንደገና ለ6 ለ7 አይከፈልም፣ ለ8 ይከፈላል፣ ለ10 ይከፈላል፣ ለ20 ይካፈላል፣ ለ40 ይካፈላል። እነዚህ ናቸው ፋክተር ኦፍ 20 የምንላቸው፣ ፋክተር ኦፍ 40 አርባን ያለ ቀሪ የሚያካፍሉልን ማለት ነው። ቢ ደግሞ ኤክስ ኢዝ አን ኦድ ኢንቲጀር ኢን ዩ ማለት ነው። ዩ ማለት ዩኒቨርሳል ሴቱ ማለት ነው። እነዚህ ውስጥ ኦዶቹ ማለት ነው። ስለዚህ ከስንት እስከ ስንት ያሉት ናቸው? ምን እያለ ነው የሚሄደው? ሙሉን ለመጻፍ ይሄኛውን ይከብዳል፣ ቦታ ማይበቃም ማለት ነው። ነገር ግን 1 3 5 1 3 5 7 የተወሰነ 9 እያለ እስከ 59 ነው የሚሄደው ማለት ነው። ኦዶቹ እስከ 60 ከተባልን ኦዶቻችን እስከ 59 ያሉት ናቸው። ስለዚህ 1 3 5 7 9 ኦድ ነምበሮቹ እስከ 59 ያሉት እንደዚህ ብለን እናስቀምጣለን ማለት ነው። እዛ ፋይንድ ኤ ኮምፕሊመንት። ኤ ኮምፕሊመንት በጣም ብዙ ነው አይደል የሚሆን? ምክንያቱም ሙሉ ነው የምንጽፈው እዚህ ጋር። ለአንደኛ ኤ ኤ ኮምፕሊመንት ስንባል 40 ፋክተር ውጭ ያሉትን ማለት ነው። ኤ ውስጥ የሌሉትን ጠቅላላ መጻፍ ነው። ዩኒቨርሳል ሴል ውስጥ ዩኒቨርሳል ሴት ውስጥ ያሉትን ጠቅላላ ነው የምንጽፈው ማለት ነው። ስለዚህ ኤ ኮምፕሊመንት ኤ ምን ብለናል ቀደም? እዚህ ጋር እነዚህ ናቸው። ከእነዚህ ውጭ ያለውን ሁሉንም ነው የምንጽፈው ማለት ነው። ምን ምን ይሆናል? ለመጻፍ እንሞክር። 1 ውስጥ አለ፣ 2 አለ፣ 3 የለም፣ 3 እንላለን። 4 አለ፣ 5 አለ፣ 6 የለም፣ 6 7 የለም፣ 8 አለ፣ 9 10 አለ፣ ውስጥ አለ። ውስጥ የሌለው ነው የምንጽፈው። 11 የለም፣ 12 የለም፣ 13 14 15 16 17 18 19 20 21 20 አይሆንም። 20 ምክንያቱም 20 አለ አይደል እዚህ ጋር ውስጥ አለ። ስለዚህ 20 አይሆንም። 20ን እናውጣና 21 ብለን የምንጀምረው። ስለዚህ 19 20 አለ፣ 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 42 እያለ እስከ 60 ማለት ነው። ስለዚህ የምናወጣው ማንን ነው ማለት ነው? ወይ ደግሞ እዚህ ጋር ምን ማለት እንችላለን? ኤክስ ኢዝ ኖት ኤ ፖዘቲቭ ፋክተር ኦፍ 40 ማለት እንችላለን ማለት ነው። እነዚህን ሁሉ ከምንዘረዝር በጣም ብዙ ናቸው ማለት ነው። ከእነዚህ ውጭ እስከ 60 ከአንድ እስከ 60 ያሉት ይሆናሉ ማለት ነው። ከእነዚህ ውጭ 1 2 4 5 8 10 20 40 ከዚህ ውጭ እነዚህ ይሆናሉ ማለት ነው። ስለዚህ ኮምፕሊመንት እንደዚህ። ቢ ኮምፕሊመንት ማለት ደግሞ ቢ ኮምፕሊመንት ማለት ምንድን ነው? ቢ ማለት ምንድን ነው? መጀመሪያ ኤክስ ኢዝ አን ኦድ ኢንቲጀር ኒው ኦዶቹን ማለት ነው። ኦዶቹ ማለት ከዩኒቨርሳል ሴት አንወጣም። ኮምፕሊመንት ማለት ኖርማል ሴቱን የተሰጠን ዋናው ዩኒቨርሳል ሴት ነው። ዩኒቨርሳል ሴት ማለት የሚገድበን ነው፣ ባውንደሪ ይሰራልናል ማለት ነው። አሁን ከአንድ እስከ 60 ውጭ አንወጣም ማለት ነው። ስለዚህ ቢ ኮምፕሊመንት ቢ ማለት ምን ማለት ነው አለን? ኦድ ኢንቲጀር ነው። ኦድ
positive integer odd integer سنل universal set وست يالوتن لازي and سوست مست يالا يالا اسكا همسا زتاي مالت ودوچون بيچ اندازي ارغان ماسكا متنجلال complement سنبال دمو even odd مالت لازي even odd دمو هولات عرات عرات سدست يالا يالا اسكا سلسا درسي دا لن دازي complement دي ماسكا مت እንችላለን ማለት ነው። እዛ ቀጥሎ ምን ተጠየቀ? ይሄ ደግሞ የመጣ ነው ዩኒየን ቢ ኮምፕሊመንት። ዩኒየን ቢ ኮምፕሊመንት መጀመሪያ ኤ ዩኒየን ቢ ማለት ምን ማለት ነው? ኤ ማለት ማማን ነው ያለው ቀድም የ40 ፋክተሮች 40 ፋክተሮች 1 2 4 5 6 ለ6 አይካፈልም 40 ስምንት ይካፈላል ለአስር ይካፈላል ለሀያ ይካፈላል ለአርባ ማለት ነው። እንደዚህ ነው ይሄ ማለት ነው። ቢ ማለት ደግሞ ኦድ ኢንቲጀሮቹ ናቸው እናስገባለን ማለት ነው። ስለዚህ ቢ ዩኒየን ቢ ማለት ምን ማለት ነው ማለት ነው? አንድ እስከ 60 ያሉ ኦድ ነምበሮችና የ40 ፋክተሮች ተደምረው ነው። ስለዚህ ኮምፕሊመንት ስናደርገው አይወጣል ማለት ነው። ኦዶቹ እነማን ናቸው? ኦዶቹ 1 2 1 3 5 እያለ ነው የሚሄደው ኦዶ። ኦዶ ላይ ማንን ማንን ነው እንጨምረው? ዩኒቶቹ የሚገቡት እቺ 4 2 ቁጥር 4 8 10 20 40 ብቻ ናቸው። ሌሎቹ ኢቭን ነምበሮች አይሆኑም ማለት ነው። ስለዚህ ዩኒየን ቢ ኮምፕሊመንት ማለት እነዚህ ውጪ ያሉ ኢቭን ነምበሮች ከ2 ከ4 ከ8 ከ10 እና ከ40 ውጭ ያሉ ኢቭን ነምበሮች ናቸው ማለት ነው። ለምሳሌ ያህል ዩኒየን ቢ ኮምፕሊመንት ኤ ዩኒየን ኤ ማለት ኦድ ነምበሮች ሁሉ ማለት ነው። ከዛ የቢን ቫልዩ ደግሞ እንጨምራለን ኢቭኖቹ ማለት ነው። ኢቭኖቹ እነዚህ ናቸው ከ5 እና ከ1 ውጭ። ስለዚህ ማማን ናቸው ኢቭኖቹ ጠቅላላ 2 ኢቭኖች እዚህ ጋር ስላለ አትሁን 4 አይሆንም 6 8ም አይሆንም 10 12 ይሆናል 12 14 16 18 20 አለ። ስለዚህ ሌላው ነው 20 22 24 24 26 ያለ 40 ተን እስከ 60 ማለት በጣም ብዙ ናቸው። ኮንሰፕቱን እንዲገባችሁ ኤ ኮምፕሊመንት ኮምፕሊመንት ማለት የ40 ፋክተር ያልሆኑት ማለት ነው። የ40 ፋክተር ያልሆኑት ከ1 እስከ 60 ያሉት ኮምፕሊመንት ደግሞ ኢቭኖቹ ናቸው። ሁለቱ ኢንተርሴክሽን ምን ይሆናል ነው። ስለዚህ ቢ ኮምፕሊመንት ማለት ምን አለ ኢቭን ነምበሮች ማማ ለምሳሌ ኢቭን ነምበሮች 2 4 6 ያለ እንደዚህ ቀጥላል እስከ 60 ድረስ ማለት ነው። ኤ ኮምፕሊመንት ማለት ደግሞ የ40 ፋክተሮች ያልሆኑ ለምሳሌ አንድ ቁጥር የ40 ፋክተር ነው 2 4 5 6 ግን አይደለም 6 7 40 ነው ያካፍልም 9 11 12 እነዚህ ኢንተርሴክሽን ማንኛውም ይህና ይህንን ስትሰሩት እኩል መምጣት አለበት። ስለዚህ ኢንተርሴክሽናቸው ለምሳሌ 6 ይሆናል፣ ኢቨን ነምበር 12 ይሆናል፣ እንደዚህ እያለ ይሆናል። እኩል ነው የሚመጡት ማለት ነው። ይህንን ከዚህ በፊትም ኤክሰርሳይዝ 1.6 ላይ በደንብ ስላየን የሚከብዳችሁ አይመስለኝም። ከከበዳችሁ ግን ኮሜንት ላይ ጻፉልኝ እንሰራላችኋለሁ። ሁለተኛ ጥያቄ ላይ ስንሄድ ፍሮም ዘ ቬን ዲያግራም ፋይንድ ኢች ኦፍ ዘ ፎሎዊንግ። ይሄ ቬን ዲያግራም እዚህ ጋር ተሰጥቶናል። የተሰጠን ቬን ዲያግራም እዚህ ጋር እቺ ሁለት ቁጥር ውስጥም ቢውስጥ የምትገኝ ነች። 3 እና 5 ደግሞ ኤ ውስጥ ብቻ ነው። 1 4 8 ደግሞ ቢውስጥ ብቻ የሚገኝ ነው። 6 እና 7 ዩኒቨርሳል ሴት ውስጥ ብቻ የሚገኝ ነው። ዩኒቨርሳል ሴቱ 1 2 3 4 5 6 7 8
ከአንድ እስከ ስምንት ያሉ ቁጥሮች ዩኒቨርሳል ሴቱ ዩኒቨርሳል ሴቱ ሁሉንም ሴቶች አጠቃሉ የሚይዝ የሁሉንም ሴቶች ኤሌመንቶች አጠቃሉ የሚይዝ ስለሆነ ሁሉንም ኤሌመንቶች የያዘ ማለት ነው። እዚህ ላይ ዲፔንድ ሆነን የምንሰራለን ማለት ነው። ኢንተርሴክሽን ቢ ሁለት ውስጥም ኤ ውስጥም ቢ ውስጥም ያለች እዚህ ጋር ይችላል ማለት ነው። እንደምታት ውስጥም እንደ እዚህ ስንሄድ ውስጥም አለ ሁለት ቁጥር፣ እንዲህም ስንሄድ ውስጥም አለች። የኤ ሰርክል ውስጥም አለች፣ የቢ ሰርክል ውስጥም አለች። ስለዚህ ሁለት ቁጥር ነች ማለት ነው። ለዚህ ጋር ሁለት ቁጥር ብለን እንደዚህ መመለስ እንችላለን። ወደ ቢ ላይ ስናይ ደግሞ ቢ ላይ የተሰጠ ቢ ላይ የተሰጠን ኤ ዩኒየን ቢ ሁለቱ መቀየጥ ነው። ቢ ላይ ሁለቱን መቀየጥ ነው። ቀጥታ ምን ማድረግ ነው ማለት ነው? ሁለቱን ኤ ዩኒየን ቢ ኤ ውስጥም ቢ ውስጥም ያለውን ይህ እነዚህን መጻፍ ነው። ስለዚህ አንድ ሁለት ሶስት አራት እዚህ ጋር አለ አራት በጠቅላላ እዚህ ውስጥ የሌሉትን ኤሌመንቱ ይመጣል እዚህ ጋር እና ቢ ውስጥ ያሉት እንደዚህ። ስለዚህ አራት አምስት እዚህ ጋር አለች አምስት ስድስት አለች እዚህ ውስጥ የለችም። ኤ ውስጥም ቢ ውስጥም ስለሌለች አትሆንም ማለት ነው። ሰባት እዚህ ውስጥ ስለሌለ አትሆንም። ስምንት ግን ትሆናለች። ስለዚህ ኤ ዩኒየን ቢ ይሄን ይሆናል ማለት ነው። ኤ ዩኒየን ቢ ይሄ ኤ ዩኒየን ቢ ነው። ኤ ዩኒየን ቢ ይሄ ነው። ኤ ዩኒየን ቢ ግን ኤ ዩኒየን ቢ ኮምፕለመንት ስንባል ደግሞ ኤ ዩኒየን ቢ ኮምፕለመንት ኤ ዩኒየን ቢ ውስጥ የሌለም ማለት ነው። ስለዚህ ኤ ዩኒየን ቢ ማለት ዩኒየን ቢ ማለት እነዚህ ናቸው ከዚህ ውጭ የሆነ ማለት ነው። ስለዚህ እዚህ ውስጥ የሌሉ ኤሌመንቶችን ነው የምንጽፈው። ዩኒቨርሳል ሴት ውስጥ ግን ያለ ማለት ነው። ስለዚህ ዩኒቨርሳል ሴት ውስጥ ያለ ዩኒየን ቢ ውስጥ ግን የሌለ ምንጽፈው። ስለዚህ ማማን ነው ዩኒየን ቢ ይሄ ሁለቱ። ስለዚህ ስድስት እና ሰባት ብቻ ሲክስ እንደ ሰብን ብለን እንዲህ እንመልሳለን ማለት ነው። አሁን ደግሞ ማን እንሰራለን? ዲ ላይ ሲን እንሰራለን። ኦኬ ሲን ሰራን፣ ዲን እንሰራለን። ዩኒቨርሳል ሴት ዊዛውት ኤ ዩኒየን። ይሄ ማለት ደግሞ ምን ማለት ነው? ኤ ዩኒቨርሳል ሴት ዊዛውት ኤ ዩኒየን ቢ ማለት ዩኒቨርሳል ሴት ውስጥ ብቻ የሚገኝ ኤለመንት ማለት ነው። ዩኒቨርሳል ውስጥ የሚገኝ ዩኒየን ቢ ውስጥ ግን የማይገኝ ማለት ነው። ስለዚህ ዩኒቨርሳል ሴት ውስጥ ሁሉም እነዚህ ዩኒቨርሳል ሴት ውስጥ ነው ያሉት፣ ነገር ግን ዩኒቨርሳል ሴት ውስጥ ብቻ የሚገኝ ኤ ዩኒየን ቢ ውስጥ ግን የማይገኝ ነው ይሄ ማለት። ስለዚህ ዩኒቨርሳል ሴት ውስጥ ብቻ የሚገኝ ዩኒየን ቢ ውስጥ የማይገኝ ስድስት እና ሰባት ስለዚህ ከዚህኛው ጋር አንድ አይነት ማለት ነው። ስለዚህ ቀዲ መልሳችን ስድስት እና ሰባት ናቸው። ዩኒቨርሳል ሴት ውስጥ ብቻ የሚገኝ ዩኒየን ቢ ውስጥ ግን ኤ ውስጥም ቢ ውስጥም የማይገኝ ማለት ነው። ስለዚህ ስድስት እና ሰባት ማለት ነው። ለየተስምንት ደግሞ ቢ ዊዛውት ኤን የተባለ ነው። ቢ ዊዛውት ኤ ይህ ማለት ቢ ውስጥ የሚገኝ ኤ ውስጥ የማይገኝ ማለት ነው። ቢ ውስጥ ብቻ የሚገኝ ኤ ውስጥ ግን የማይገኝ ማለት ነው ይሄ ማለት ስለዚህ ውስጥ ብቻ የሚገኝ ውስጥ የማይገኝ ስለ ኢንተርሴክሽኑ ማውጣት ማለት ኤንና ቢን የሚያገናኘው ማውጣት። ስለዚህ ቢ ውስጥ ብቻ የሚገኝ ማለት ይቺ ፓርት ማለት ነው። ስለዚህ ይቺን ፓርት ስንወስድ ምን ይሆናል ማለት ነው? አንድ አራት ስምንት ይሆናል ማለት ነው። ስለዚህ በዚህ መልኩ ኤክሰርሳይዝ 1.7ንም ሁሉንም ጥያቄ ሰርተናል። ኔክስት ታይም ሳይሜትሪክ ዲፍረንስ ኦፍ ቱ ሴትስ የሚለውን እናያለን። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። ጥያቄ ካላችሁ ግን ጥያቄያችሁን በዚህ ቪዲዮ ኮሜንት ስር ማስቀመጥ ትችላላችሁ። መልካም ጊዜ ይሁንላችሁ።